فرات عرب الدوي عندك أن سينجا سنتينك توالد كل منورين في اللجا يشال النوبي بمن على بعد تصفى يامنا ونقفتشي أتف مرة بنجي قال لفو تشلو منش تقابا كنشي يبقو تشن صغور لم دك لبسا تقولان أبو يدا على موقع قبال وشن سيدنا قبال مو عند السالات على ما يتأمر دمر اللات الميل
زمنا بسرات الالات وما قلب صوبي وانا فردمي اديس يتبالا زمن تولد دمنا قناطا تنانتنا تالفو زارينت يميبال اديس صحي وتا نور غصش بافلا فيتش ادي سيسر كرمت الفو باديس جمبر لملم سيبال قريت مرش متالف ولد ام سيذكر بابكتش متك قمر سليت سيمنزر يلج اجر اركين سيورد مندر ادراش بماتيوچ تسالچ اگر አለች ፀሐይ አጉራሽ ዘመነ ይቅርታ ወዘመነ ምህረት አባቶች መረቁ በልጆች ተቆሞቱ ልድ አሜና ለጠበኞች ታረቁ ለይኩነን አየ በአማን በዛ ሆነላቱ ተደላ ነጎድጓድ አለፈ ጭጋጓን ገለጣ ወደ አዲስ ቀበላ ሺ ዘመን አለፋት ሺዎች አልፎ ወለዱ እንዲ ነበር ቀድሞ የአዲስ አመት ምሱ ያውራ አመት ለማዶ ይሄ ነበር ታሪክ ዘመነ በአማን ዝናሽ ጸደይ መሶ ፍካት ዜማ አዲስ ንፋሽ ታዲያ ይሄ ሁሉ መቀየሩ ባዘኑ አይታ መተካቱ አላልፍ ያለሽ ዘመን ማቆሙት ክረምቱ መባረክቱ የልጃ ገረዶች ያበባዮች ዜማ ተአማልባ ሆነ በንስር ዮሐንስ የነበረው ፌስታ በከንቱ በነነ አደይን ቢከፋት አደይ ደርቆ ቀረ ጥምባንዛ ዞረባት ኑሮ አመረረ ተድላሽ ባደይ ደርቆ ቄጤማሽ ወረዛ ልጃ ገረዶችሽ ማቅ አገለደሙ ሰቆቃቸው በዛ የኔ ታደቀልሞ ሞድስ ተፋቸው ቀናቸው ደረቀ አብሎ ወንጌላችን የማስመሰሎን ያዘንሽ ጠለቀ መቅረዝሽ ረግፎ ማይቶትሽ ጥላለ ለጣነት ወረሰሽ ህብረትሽ ፈለሰ ወገጽሽ ገሰለ የደምድስ ገባ የፍቅራችን ገንቦታ እሸታችን ሁሉ ለጣነት ወረሰው ማሳችን ገረጣ ገበረሽ ማዛንትቶ ምንሽር ለጦር ታጠቀ ሙበር ዳዋ በለው ቀንበር በላያችን ጠለቀ ጥቂቶችሽ በዙ ባንዳነት ቀደመ አብሮሽ ዘመን አደሱ አደይ ወቀይ ቀለመ እማሬሽ ቢጠፋ ገጽ አብሩ ሶሪስ ከዱር ተከተተ በቆራዎች አቅናፍ ያዳም ልጆች ስጋ ወቁም ተፈተተ ማስመሰል አይልቃሽ ወይ ወይ ታይበቃል ዘመን ዘትደምሪ ሞትሽ ባንድ ይቀርባል ረቡኒሽ ይቅረ መምህረን ሳያስነሳለሽ ነቢይ እንደሆነ አዚያለ የመከረው ልዑል አይሆንብሽ ያቆብ ላይ አመተ ፍዳሽን ያሳልፈው ጌታሽ መመለስሽ ሆነ ነዌነት ግብርሽ አመተ ፍዳሽን በይቅርታ ሻሪ ልብሽን አድጂ ለአመተ ምሕረትሽ እንዲምርሽ አለም አመት የጠራ ምንጭ ይዘሽ ፍቅርን አረዝርሽ ልዕልናሽ ይቃረብ ከጨለማ ገጽሽ እልፍ ማየቶት ይወጣ ለትንሣኤሽ ሲል ነው መዝሽ በመስቀል ላይ በሞት የተቀጣ ዘመን ለመቀየር ዘመንሽን ዋጂ በፍቅር ጠለቂ ደንዳናነት ቀርቶ ልብሽን አርጂ የአብዮችሽ በትር ይሁን ግብሩ በትረ ሙሴ ከመልቃት ያለፈ አሻጋሪሽውን አገርነት ምሴ ተስፋሽ አይጀውን የህብረት ቅላጤሽ እንደ ቀድሞ ይለምልም እንቁነትሽ ይብራ ጣጣሽ በጠላትሽ ፈጽሞ አይተለም ዘመን ስትቀይሪ ቁጥር ዘቱ ቀምሪ አዲስ ስታድሺ በአመተ ምሕረትሽ እንዲምርሽ አለም አመተ ይቅርታ ላብረሽ ማታነሺ ዮም ፍስሐ ኮነ ዮም አውደ አዲስ ኮነ ማማን ደስታ ሆነ ፍቅርስ መች ሰከነ እንጃ ደስታ